የትግራይ ጊዜያዊ አስተዳደር የፌዴራል መንግስት ሰብአዊነትን መሰረት ባደረግና ተጨማሪ ጉዳት በማያስከትል መልኩ የተኩስ አቁም ስምምነት እንዲያደርግ ጥያቄ ማቅረቡን አስታወቀ የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር አብርሃም በላይ ከኢዚያ ጋር ባደረጉት ቆይታ እንዳስታወቁት ክረምት እየገባ በመሆኑ የትግራይ አርሶ አደር ተረጋግቶ የእርሻ ስራውን እንዲያከናውን የሰብአዊ ድጋፍ ለተረጂዎች ያለምንም ችግር እንዲደርስ ወቅቱን የሚመጥን ፖለቲካዊ መፍትሄ ለመስጠት የፌዴራል መንግስት የተኩስ አቋም ስምምነት እንዲያደርግ ተጠይቋል ጊዜው አስተዳድሩ ባለፈው ሳምንት በይፋ ጥያቄውን ያቀረበው የክልሉን ወቅታዊ ሁኔታ አስመልክቶ ከክልሉ ህዝብ ተወካዮች ከቢሮና ዞን አመራር አባላት በተለያየ ቦታ ከሚገኙ የትግራይ ተወላጆች ከትግራይ ምሁራን ከባለሀብቶችና ከሃይማኖት አባቶች ጋር ተከታታይ ምክክር ካደረገ በኋላ ነው አሸባሪው የህወሀት ቡድን በክልሉም ሆነ በሀገሪቱ ላይ የፈጠረው ውስብስብ ችግር ወታደራዊ ብቻ ሳይሆን ፖለቲካዊ ኢኮኖሚያዊና ማህበራዊ መሆኑን ያወሱት ዶክተር አብርሃም ለዚህም እስካሁን የፌዴራል መንግስትና በትግራይ ጊዜያዊ አስተዳደር የተለያዩ መፍትዎች ሲወሰዱ መቆየቱን ተዋል እስካሁን በህግ ማስከበር እርምጃ ከመውሰድ ባሻገር በህግ የሚታዩ ጉዳዮችን በህግ መፍትሄ ለመስጠት ከጥፋት ኃይሉ ወንጀለኛ የሆነውን ለይቶ ወደ ህግ የማቅረብ ስራ ሲከናወን መቆየቱን ተናግረዋል በጊዜው አስተዳድሮም ሆነ በፌዴራል መንግስት እየተወሰዱ ያሉ እርምጃዎችን አስታውሰው በቀጣይም ፖለቲካ አማራጮችን ታሳቢ ማድረግ ና የመፍትሄ እርምጃዎች የመውሰድ አስፈላጊነት ላይ እምነት መኖሩን ጠቁመዋል